በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከጥበብ ስጋዊ ላይ ጥበብ መንፈሴን ለመጨመር፣ ከአእምሮ ጠባይ ላይ አእምሮ መንፈሴን ለማከል፣ የመጽሐፍትን ምስጢር ለመረዳት ከዚህ የተሰበሰባችሁ ሁላችሁ በእግዚአብሔር ፍጹም ሰላም እንደምን አረፈዳችሁ? አሜን። በቸርነቱ በይቅርታው በመግቦቱ ያልተለየን ወደ መልካሙ ምግባር የሚያደርሰውን ደገኛውን ቃሉን እንድንማማር የፈቀደ ቅዱስ እግዚአብሔር ስሙ የተባረከና የተመሰገነ ይሁን። እግዚአብሔር ቢፈቅድና ቢወድ ነገር ካደረሰን ለዛሬ የምንማማርበት የትምህርት ርዕሰ ጉዳይ የሚሆነው የእግዚአብሔር ጥሪ በሚል ርዕሰ ጉዳይ ይሆናል። ዓመተ ፍዳ ዓመተ ኩነኔ በነበረበት መርገመ ስጋ ላይ መርገመ ነፍስ በተጫነበት ድቀት በነበረበት ዘመን ደገኛውን ቃል ሲናገሩ ለነበሩ ለቅዱሳን ነቢያት፣ በኋላም ከዋለበት እየዋሉ ካደረበት እያደሩ የቃሉን ትምህርት እየሰሙ የእጆቹን ታምራት እየተመለከቱ ክርስትናን በዓለም ላይ ላሰፉ ለቅዱሳን ሐዋርያት፣ የሐዋርያትን አሰረ ፍኖት ተከትለው ለመጡ ለቅዱሳን ሐዋርያን አበው፣ በቃል የመጣውን በቃል በመጽሐፍ የመጣውን በመጽሐፍ ሲረቱ ለቆዩ ለቅዱሳን ሊቃውንት ጥበቡን ማስተዋሉን ምስጢሩን የገለጠ አምላክ ለእኛም ጥበቡን ማስተዋሉን ምስጢሩን ይግለጥል። አስቀድሜ በመግቢያ ላይ እንዳነሳሁት የትምህርት ርዕሰ ጉዳያችን የሚሆነው የእግዚአብሔር ጥሪን ይመለከታል። ለዚህ አንድ የመጽሐፍ ቅዱስ ክፍል እንደ መርገፍ ይዘን እንነጋገራለን። የእግዚአብሔር ጥሪና የሰው ልብ በሚል ርዕስ እንይዘዋለን። ጭብጥ ሀሳቡን በማቴዎስ ወንጌል ምዕራፍ 13 ከቁጥር 3 እስከ 8 ድረስ ስግው ቃል ወልድ ኢየሱስ ክርስቶስ ያስተማረው ወይም የመሰለው ምሳሌ አለ። እንደምታውቁት አካላዊ ቃል ወልድ ኢየሱስ ክርስቶስ ለድነተ ሰብ ለድነተ ዓለም በምድር በተመላለሰ ጊዜ እጅግ ብዙ ትምህርቶችን ሚረባ የሚጠቅም ትምህርቶችን አስተምሮናል። ትምህርቶቹን ሲያስተምር የሚያስተምርበት አንደኛው ስልት ምሳሌ በመመሰል ነበር። ምሳሌዎችን እየመሰለ ያስተምር ነበር። ከመሰላቸው ምሳሌዎችና ከሰጣቸው ትምህርቶች መካከል በግንባር ቀደምነት የሚቀመጠው ዘሪና የመሬት አይነቶችን ጠቅሶ ያስተማረበት ነው። ገጸ ንባቡን እናንብበውና መተርጉማን ወይም ደግሞ የትርጓሜ መጻሕፍት እንዴት ባለ መልኩ እንደፈቱት በወፍ በረር ለመቃኘት እንሞክራለን። ማቴዎስ 13:3 ላይ ምን ይላል? በምሳሌም ብዙ ነገራቸው፣ እንዲህም አላቸው፣ እነሆ ዘሪ ሊዘራ ወጣ። እርሱም ሲዘራ እያንዳንዱ በመንገድ ዳር ወደቀ፣ ወፎችም መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅ መሬትም ስላልነበረው ወዲያው በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ። ሌላውም በእሾ መካከል ወደቀ፣ እሾም ወጣና አነቀው። ሌላውም በመልካም መሬት ወደቀ፣ አንዱም 100፣ አንዱም 60፣ አንዱም 30 ፍሬ ሰጠ ይላል። ስለዚህ አካላዊ ቃል ወልድ ኢየሱስ ክርስቶስ በዚህ ምሳሌ ላይ ሊያስተምረን ሊመክረን ሊገስጸን የወደደው አንድ ቁም ነገር አለ። ዘር የተባለ ቃለ እግዚአብሔር ነው። ዘር የተባለ እግዚአብሔር ነው። ከእንደገና ደግሞ አራት ዘር የተዘራባቸው ነገሮችን አሳይቶናል። የመጀመሪያው በመንገድ ዳር የወደቀ ዘር ነበር። ምኖች አነሱት ይላል? ወፎች አነሱት ይላል። ሁለተኛው ወቦ ዘወድቀ ዲበ ኮክ የሚል አለ። በጭንጫ ላይ በመሬት ላይ የወደቀ ምን አለ? ዘር አለ። እዛ ጭንጫ ላይ ወይም ደግሞ ድንጋይ ላይ የወደቀው ዘር ለጊዜው ፍሬ አፈራ። ነገር ግን ስርና መሰረት ስላልነበረው ፀሐይ በወጣ ጊዜ ምን አለ? ጠወለገ። ሁለተኛው ደግሞ ወቦ ዘወድቀ ዲበ ሶክ፣ በሾክ መካከል የወደቀ ዘር ነበር። ፍሬ እንዳያፈራ እሾኩ አንቆ ምን አለ? ያዘው። አራተኛው በመልካም መሬት ላይ የወደቀ ምን ነበር? ዘር ነበር። እሱም መልካም ፍሬ ምን አለ? አፈራ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ምሳሌ መስሎልናል። አራቱን ነገሮች በጥልቀት ማየት ያስፈልጋል። ስለዚህ እግዚአብሔር በቃሉ ይጠራናል። ቅድም ወንድማችንም ሲገልጽ እንደነበረ እግዚአብሔር ለሰው ልጆች በአንድም በሌላም ምን ይላል? ይጠራል። አትሮንስ አቁመው መጽሐፍ ዘርግተው የሚያስተምሩ መምህራንን ያዘጋጃል። ድርሳን ደርሰው መጻሕፍት ደርሰው የሚያስተምሩ መምህራንን ያዘጋጃል። ከመደበኛ የትምህርት አሰጣጥ ውጭ ደግሞ እግዚአብሔር በሕይወታችን በእያንዳንዱ ክንዋኔ ውስጥ ምን ይለናል? በመከራ እኮ ያስተምራል አይደል? እግዚአብሔር ኢዮብን በፈተና ውስጥ ትዕግስትን አስተምሮታል። በጣም ታላላቅ ስራዎችን ጌታችን ኢየሱስ ክርስቶስ በፈተና ውስጥ ሆኖ አሳየ። ኦ ትዕግስት ዘኢከሰ ተባፈው እንዳለው ሊቁ እንዴት ያለ ትዕግስት ነው! አንዲትም ቃል ከአንደበቱ አልወጣም በፈተናው ወቅት ክርስቶስ። እዚህ ተፈትኖ ለእኛን ፈተናን አስተምሮናል። መከራ ተቀብሎ ለእኛ ምንን አስተምሮናል? መከራ። ስለዚህ እግዚአብሔር አምላክ በአንድም በሌላም በተለያየ መንገድ ያስተምረናል። ዘሩን ይልክልናል። ዘር የተባለ ቃል እግዚአብሔርን ይሰጠናል። ስለዚህ እግዚአብሔር ሲጠራ
መጀመሪያ ቃሉን በመላክ ይጠራናል። ቃሉን ሲልክ ደግሞ የየሰው ልብ አቀባበል ይወሰናል። እዚህ سنጠራ ሁላችንም በአንድም በሌላም እግዚአብሔር ጠርቶን አይደል? በሰዎች አድሮ ይጠራናል። እንዲሁ ደግሞ ስብከት ለመማር መተን በዛው የቀረን ሰዎች አለ። ቃለ እግዚአብሔር የሰውን ልብ ይሰብራል። ነገር ግን እግዚአብሔር አምላክ ጌታችን ኢየሱስ ክርስቶስ ሲያስተምረን ዘሪና የዘሪውን የዘሩን ምሳሌ ሲያስተምረን ለዚህ ትልቅ አብነት የመጀመሪያውን ነገር ካደረሰን የተወሰነውን እንመልከት። መጀመሪያ ምን ይላል? እርሱም ሲዘራ አንዳንዱ በመንገድ ዳር ወደቀ ወፎችም መጥተው በሉት ይላል። የዚህን ምሳሌ መተርጉማን ሲፈቱት ምን በማለት ነው? በመንገድ ዳር ወደቀ ዘር የተባለ በልበ ዝንጓን ያደረ ትምርት አለ። ወፎችም መጥተው በሉት ማለት አጋንንት ያስቀሩበት ሰው ምሳሌ ነው ብለው ያስተምሩናል። አጋንንት መጥተው እንዲያለውን ሰው ያስቱታል ማለት ነው። ስለዚህ ዘሪ ዘር ሊዘራ ወጣ ምን ላይ ወደቀ? መንገድ ዳር ወደቀ ወፎች አነሱት በሉት ሚለው ትርጉሙ ምንድነው? እግዚአብሔር አምላክ ሰዎችን አስተምራል። ዘሩን ቃለ እግዚአብሔርን ይዘራል። ያ ቃለ እግዚአብሔር ግን በዝንጓን ልብ ያደረ ወይም በሚዘነጉ ሰዎች ልብ ያደረ ቃል አለ። እየተግባባን ነው ሐሳብ? በሚዘነጉ ሰዎች ልብ ውስጥ የሚያድር የእግዚአብሔር ቃል አለ። እንዲያሉ ሰዎች ሰይጣን ዲያብሎስ ወይም አጋንንት መጥተው ያስቱታል አለ። እንዲህ ሆኖብን አያቅም? ለምሳሌ ቃለ እግዚአብሔር እኮ ያልተማርንበት ጊዜ አለን አለ። እድሜ ዘመናችንን መጽሐፍ ቅዱስን ተምረናል አልተማርን? የቤተ ክርስቲያንን ምስጢራት የተባሉ ትምህርቶችን በጠቅላላ ተምረናል። ነገር ግን ፍሬ ማፍራት ይችላል? ፍሬያማን ውጤታማን አይደለንም። ለምን ከተባለ የእግዚአብሔርን ቃል ምን ሰማው በሚዘነጋ ልብ ነው። በተመስጦ ልብ ሆነን አይደለም የእግዚአብሔርን ቃል ምን ሰማው። ስለዚህ የእግዚአብሔር ቃል ከሚማሩ ሰዎች መካከል በዝንጓን ልብ ውስጥ ሊያድር ይችላል። እነዚህ ሰዎች እግዚአብሔር ቢጠራቸውም አይጸኑ። ምክንያቱም የተማሩትን ምን የሚሉ ናቸው? የሚዘነጉ ናቸው። የእግዚአብሔር ቃል ለተለት አዲስ ነው። ነገር ግን ለተለት አዲስ ነው ማለት የተማርነውን መርሳት አለብን ማለት አይደለም። ለምን እንደው ልባችን የሚዘነጋ ይሆነው ከተባለ የመጀመሪያ ምክንያቱ ከነሙሉ ዓለማዊ ስራችን ቤተክርስቲያን ስለምንመጣ ልብ ካልተሰበሰበ ልብ ለቃለ እግዚአብሔር መሰረታዊ ነገር ነው። አንድ ሰውም ያስበው በጭንቅላት ነው በናላ ነው በአንጎል ነው በአይምሮ ነው? ሰውም ያስበው በምኑ? በጭንቅላት በናላ በአይምሮ በአንጎል ባንጎልስ? ጭንቅላት አንጎል ናላ ምንድነው ሰው? አንዳንድ ምሁራን እንደሚጠቅሱት ጭንቅላት ማለት ከጸጉር በታች ያለ ስስቆዳ ነው። ጭንቅ መሸከም የሚችል ላት ማለት ነው ይሉናል። ሰው በላት ማሰብ ይችላል? አይችልም አይደል? መጽሐፍ ቅዱስ የማሰብንና የድርጊትን በጠቅላላ ስራ የሚሰጠው ለልብ ነው። ተግባብተናል? ለምሳሌ ክርስቶስ በልባቸው ያሰቡትን ምን ብሎ አውቆ ይላል አይደል? ስለምን በልባችሁ ክፉ ነገር ታስባላችሁ? የማሰብን ስልጣን የማመዛዘንን ስልጣን የሚሰጠው ለአካላዊ ልብ ነው። እና ልብ መሰብሰብ ካልቻለ የሰው ለስጋም ለመንፈስም ለስጋም ለነፍስም ሞተር ተብሎ የሚታሰበው ልብ ነውና ልብ የሚዘነጋ ሆኖ ሲገኝ የቃለ እግዚአብሔርም በዛው ልክ የሚዘነጋ ይሆናል። የምንዘነጋበት መሰረታዊ ምክንያት ምንድነው ከተባለ ልባችንን መሰብሰብ ስለማንችል ነው። ሙሴ መታስተውሱ ከሆነ ያማቹን የዮቶርን በጎች ሲጠብቅ ከብቶች ሲጠብቅ በተራራ ላይ ሐመልማል ነበልባሉ ሐመልማሉን ሳይቃጥለው ሐመልማሉ ደግሞ ነበልባሉን ምን ሳይለው ሳያጠፋው ተመለከተ። ይሄንን ሚስጥር ማየት ስለፈለገ መጀመሪያ ትርጓሚያችን ሲነግረን ከብቶቹን በግንብ በር ዘጋባቸው ይላል። ከብቶቹን ከዘጋባቸው በኋላ ወደ ተራራው ወጣ። ከዛ መተርጉማን ምን ይላሉ? ለምንድን ነው ያንን ሚስጥር ከማየቱ በፊት ይጠብቃቸው የነበሩ ከብቶችን ዘግቶባቸው ሄደው? ምስጢሩ ምንድነው ሲሉ አንድ ሰው የእግዚአብሔርን ምስጢር ለማየት የወደደ እንደሆነ አስቀድሞ ስጋዊ ዓለማዊ ነገሩ ምን ማለት አለበት? መዝጋት አለበት። እየተግባባን ነው? የእግዚአብሔር ምስጢር በክትልብ ነው መታየት ያለበት። እዚህ ስንመጣኛ ከነሙሉ ሐሳባችን ነው አይደል? ምን መጣው ዓለም ላይ ያሉ ነገሮችን ለምሳሌ አሁን አንድ ሰው ቤቱ ወተት ጥዶ ይመጣልን? ቆይ ወተት ጥዶ ቃለ እግዚአብሔር ልማር ብሎ ወደ ቤተክርስቲያን ይመጣል? ልማርስ ቢል መማር ይችላል? አይችልም። የት ነው ሐሳቡ የሚሄደው? ወደ ቤቱ አይደለ?
ስለዚህ ብዙ ጊዜ ቃለ እግዚአብሔር በሚሰበክበት አውድ ውስጥ ሆነን ሳለ ነገር ግን ሙሉ ሐሳባችን የት ነው ያለው? ውጪ ነው ያለው። የፈለገ ብንማረው ወደ ህይወት አይቀየም። ሁልጊዜ አንድ ምሳሌ አነሳለሁ። ምታቋት ታሪክ ነው። አንድ ሰባኪ አውደ ምሕረት ላይ ያስተምራልና አንድ ጥያቄ ይጠይቃቸዋል። መንግስተ ሰማያት መግባት ትፈልጋላችሁ ይላቸው። ምመኑ ሁሉ እጁን ያወጣል መግባት ምትፈልጉም ይላል። አንድ ጻል ልጅ ግን ትክዝ ብሎ ይመለከታል እጁን ሳይወጣ እና ሰባኪ ወደ ህፃኑ ዞር ይልና ማሙሽ መንግስተ ሰማያት መግባት አትፈልግም ሲለው መግባቱን እፈልጋለሁ ነገር ግን እማዬ ቶሎና ስላለችኝ ከዚህ እንደወጣ ወዴት ነው የሚሄደው? ወደ ቤት ነው የሚሄደው አለ ይባል። በዚህ ህፃን አንጻር እኛን ተመልከቱ አይደለ? ቤተክርስቲያን ላይ የቱ ደግ የቱ ክፉ እንደሆነ እኮ እንማራለን። ግን ቁጭ ብለን ምናስበው ዓለም ላይ ስላሉ ትዛዞችና ህጎችን ሰው ዓለም ላይ ያሉ ስርዓቶች ትዛዞች ህጎችን ያያዘ በልቦናው እንደዚህ ባሉ ነገሮች ታጭቀው ቃለ እግዚአብሔርን መያዝ አይችልም። በመንገድ ዳር እንደወደቀ ዘር ነው የሚሆነው እዚህ ሰው ልብ ውስጥ የገባ ቃለ እግዚአብሔር። ተግባብተናል አሳቢ? ስለዚህ በሚዘነጋ ልብ ውስጥ ያደረ ቃለ እግዚአብሔር አጋንንት መጥተው ምን ይሉታል? ያስቱታል። ነገር ግን እግዚአብሔር ያንን ሰው ከመጥራት ምን አይልም? ወደ ኋላ አይልም። ቃሉን ይነግራል። በአንድም በሌላም ቃሉን ይሰነዝርለታል። ነገር ግን ይሄ ሰው ስለሚዘነጋ ወይም ልበ ዝንጓን ስለሆኑ ወደ ምን መምጣት አይችሉም? ወደ ቤተ ክርስቲያን ራሳቸውን አሳልፎ መስጠት አይችሉም። ሌላው ደግሞ ፍኖት የተባለ በመንገድ ዳር የወደቀ ዘር የተባለ መንግስተ ሰማያት ለጻድቃን የተዘጋጀች፣ ገሃነመ እሳት ደግሞ ለሃጣን የተዘጋጀች እንደሆነ ተምሮ አውቆ ስራ ሰራለው ሲል አጋንንት ያስቀሩበት ሰው ምሳሌ ነው ይላል። ሁለተኛው ምሳሌ በመንገድ ዳር የወደቀው ዘር። እግዚአብሔር አምላክ ትምርቱን ቃለ እግዚአብሔሩን ይነግራል። ክፉ የቱ ነው ደጉ የቱ ነው ያቋል። ገነት ለመግባት ምን መስራት አለብኝ ያቋል። ሲኦል ምገባው ደግሞ ምን ሰራ ነው ሚለውንም ያቋል። ይሄንን አውቆና ተረርቶ ስራ ሊሰራ ሲነሳ ግን አጋንንት ምን ይሉበታል? ያስቀሩበታል። የዚህ ሰው ምሳሌ ነው። የእግዚአብሔርን ቃል ሰምቶ ድክ ክፉና ደጉን የሚያቅ ነገር ግን በኋላ የሚስት ሰው ምሳሌ ነው። በህይወት ዘመናችን እንዲህ ያለቅድ እኮ ያቀድንበት ጊዜ አለ። ለመመለስ የተዘጋጀንበት ጊዜ ግን አጋንንት ምን የሚሉብን የሚያስቀሩብን። ይሄ ማለት ሁሉም ጉዳይ ላይ ሰይጣን ዲያብሎስ ያስታል ማለት አይደለም። ሰይጣን እለት እለት ስራው ነው። ነገር ግን አንድ ሰው ኃጢያትን በደንብ አድርጎ ከሰራ በኋላ ማናሳሳተኝ ይለምዳል። ሰይጣን አይደለም። አንድ መነኩሴ የምታውቁት ታሪክ ገዳም ውስጥ በጾም ወቅት በጧፍ እንቁላል ሲጠብስ አበመኔቱ የብርሃኑን ጭላንጭል ተመልክተው ይሄዳሉ ወደ ባጡ። ምን ነው ወንድሜ እንዴት እንዲህ ያለ ስራ ተሰራለ ሲሉት ሰይጣን አሳሳተኝ አላቸው። ይሄንን ጉዳይ ሲከታተል የነበረው ሰይጣን በመስኮት ቆሞ ይከታተል ነበር ይላል። በኋላ ሰይጣን ምን አለ ይባላል? ይቺንስ ጥበብ ያለ ዛሬ አይቻት አላቅም አለ ይባላል። ስለዚህ አንዳንድ ጊዜ ወደን ፈቅደን ፈቃደ ስጋችንን መግዛት አቅቶን ምን ሰራውን ኃጢያት በጠቅላላ ለአጋንንት ለሰይጣን እንሰጣለን አይደለም? ግን ሰይጣን አጋንንት በተደጋጋሚ ያስቱናል። ሚያስቱን ግን ስራ ልንሰራ ስንነሳን። ስለዚህ አንድ ሰው ስራ ሊሰራ ሲነሳ የአጋንንትና የሰይጣን ፈተና እንዳለበት ማወቅ አለበት። እና እግዚአብሔር ጥሪ ያደርጋል። በቃሉ ይጠራናል። ከጠራን በኋላ ልንመለስ ስንነሳ ወደ ቤተ ክርስቲያን መምጣት ስናስብ ግን አጋንንት ምን ይላሉ? ስራቸውን ይሰራሉ፣ ያስቀሩብናል። ይሄ ምሳሌ ነው ይላል። ሁለተኛ ሌላውን ብዙ መሬት በሌለበት በጭንጫ ላይ ወደቀ። ጥልቅ መሬትም ስላልነበረ ወዲያው በቀለ። ፀሐይ በወጣ ጊዜ ግን ተወለገ፣ ስርም ስላልነበረው ደረቀ ይላል። የዚህ ምሳሌ ደግሞ ጭንጫ ላይ ወደቀ ማለቱ ፈጥኖ አወቅኩ ተረዳው ከሚል ስፋ አይምሮ ከሌለው ልቦና ያደረ ትምህርት አለ። ጥልቅ መሬት ስላልነበረው ማለቱ ጥልቅ ዕውቀት የለውምና ፀሐይ በወጣ ጊዜ ተወለገ፣ መከራ በወጣበት ጊዜ ፈጥኖ ካደለ ማለት ነው ይላል። ወደዚህ ነጥብ እንመለስ። ይሄ ሰው ደግሞ ወቦ ዘወድቀ ዲበ ኮክ የሚለው የምን ምሳሌ ነው ሲባል ልክ ቃለ እግዚአብሔርን ሲሰማ ፈጥኜ አውቅ ያለው ፈጥኜ ተረድቻለሁ የሚል ሰው ምሳሌ ነው ይላል። ወይም በቅቻለሁ ነቅቻለሁ የሚል ሰው ምሳሌ ነው። ለምሳሌ አንድ ሰው አንድ ዛፍ ፍሬ ያለው ዛፍ በምኑ ይታወቃል? ከእግዚአብሔር ጋር ናቸው፣ እዚህ ናቸው አይደል? በምኑ ይታወቃል?
በምን ይታወቃል? ዘንበል ይላል አይደል? ፍሬ ያለው ዛፍ ኦቀት ያለው ሶስ ዘንበል ነው የሚለው። በፍሬ ባለው ዛፍ ነው የሚመስሉት። ኦቀት ያለው ሰው ምን ጊዜ ምንድን ነው የሚለው? ዝቅ ትንሽ ኦቀት ያለው ሰው ለያዝ ለገናጅ ነው አይደል የሚያስቸግረው? ጌታችን ኢየሱስ ክርስቶስ ሰማይና ምድርን ዘርግቶ ይታያል። ዓለማትን በቃሉ ፈጽሞ ሳለ ቤተ መንግስት ሲጠብቁት የት ነው የተወለደ? ከዚህ በላይ ተተናል አለ። ቤተ መቅደስ እኮ ሆኖ ካህናትን ጥያቄ ይጠይቃቸው ነበር። እነሱም ይፈጽሙትን ስርዓት አስቀድሞ የሰራ ሆኖ ሳለ እሱ ግን ስለሚሰሩት ስርዓት ይጠይቃቸው ነበር። ተመልከቱ እንግዲህ ሰማይና ምድርን በቃሉ ያጸና አምላክ ዝቅ ባለ ቦታ ተገኘ። ዕውቀት ያለው ሰው መገለጫው ምንድነው ከተባለ ዝቅ ማለት ራስን ትህትናን ማስተማር። የኛ ችግር ምን መሰላችሁ? እግዚአብሔር የጠራንን ጊዜ እንረሳለን። ሲጠራን የነበረን ስሜትና ትንሽ ካወቅን በኋላ ያለን ስሜት እኩል ነው። የጠራን ማግስት መተን አይደለም ቤተክርስቲያኑ ምንማርበትን አዳራሽ እኮ ተሳልመን ስመን እንገባለን አይደለም? ከጥቂት ጊዜ ቆይታ በኋላ ያዳራሹትን በሩላ ልንገነጥሎ እንችላለን በግፍ። ትንሽ ዕውቀት ስትመጣ ምትመጣ ትቢት አለች፣ ምትመጣ መኮፈስ አለች። በእግዚአብሔር ጥሪ ውስጥ ፍጹም ስተት ይሆን አከዴን ፍጹም ስተት ይሆን። ስለዚህ ፈጥኛ ወቅ ያለው ሚል ሰው አለ። እግዚአብሔር ቃሉን ሲልክ ምን ላለው ፈጥኛ ወቅ ያለው ፈጥኝ ተረድቻለሁ ሚል ሰው አለ። በኋላ ግን ፈጥኝ ተረድቻለሁ ፈጥኛ ወቅ ያለው ሚለው ሰው ፀሐይ የተባለ መከራ ሲመጣበት ፈጥኖ ምን ይላል? ይክዳል። መገለጫው ይሄ ነው። በነገራችን ላይ ወቀት በራሱ አይጣላም፣ ግን ትህትና ሲኖረው ነው። አንዳንድ ጊዜ አሁን ለምሳሌ እኔ አውደ ምሕረት ላይ ብቻ የሚደረግ ትህትና ውጤት አይኖረው። ስብከት ላይ ስንቆም እኔ ትለኝ ልል ይችላል አይደል? እኔ ትቢያ ነኝ ልል ይችላል። እኔ ሌባ ነኝ ብላ አሁን ሌባ ነኝ እኔ ተዋረድኩ ሌባ ነኝ ብዬ ብሰብክና ሰውጣ አንድ ሰው አንተ ሌባ ቢለኝ እታገሰዋለሁ እ የት ነው የምታቀኝ ነው አይደለም ነው? ምክንያቱም ትህትናችን መንፈሳዊነታችን ቦታና ገደብ አለው። እኛ መድረክ እየጠበቅን ነው ትህትናችን የምንገልጸው። አካል ነስተን ግዘፍ ነስተን በምንንቀሳቀስበት ቦታ ላይ ትህትና የለም። ስለዚህ ምንድነው ዓላማው? ዕውቀት ፍጹም የሆነው ትህትና ሲኖረው። ዕውቀት በራሱ አይጣላም፣ ግን ለምሳሌ በመንፈስ ድሃዎች የሆኑ ብፁዓን ናቸው ይለናል ክርስቶስ። ይህንን ሲተረጉሙ መተርጉመን በመንፈስ ድሃዎች የሆኑ ማለት ጥበብ ስጋዊ ጥበብ መንፈሳዊ ኖሯቸው፣ አእምሮ ጠባይ አእምሮ መንፈሳዊ ኖሯቸው ሳለ በጥበብ ነዳያነን የሚሉ በእውቀት ነዳያነን የሚሉ ሰዎች ምሳሌ ነው ይላል። ጥበብ እኮ አላቸው ስጋዊ መንፈሳዊ፣ ግን ምንድነን ብለው ያስባሉ? እኛ የተዋረድነን ይላል። እውቀት ኖሯቸው ራሳቸውን ያዋርዳሉ። ስለዚህ ፈጥኛ ወቅ ያለው ፈጥኛ ተረድቻለሁ የሚል ሰው ለእግዚአብሔር አገልግሎት ስሉጥ መሆን አይችልም። እየተግባባን ነው ሐሳብ? እግዚአብሔር ቃሉን ልኮ ቢጠራውም ገና ለገና ፈጥኛ ወቅ ያለው ስላለ ልክ ችግር ሲመጣ ምን ይላል? ይታጠፋል። እና እግዚአብሔር ሲጠራ እግዚአብሔር ሲያስተምር፣ አሁን እኛ ዘመናችን ላይ መምህራን የምንመርጥበት ዘመን ነው አይደል? ነው አይደለም? እግዚአብሔር ግን በተናቀ ሰው ያስተምራል አያስተምር? በጣም ቃል መናገር አይችሉም በሚባሉ ሰዎች ማስተማር ይችላል አይችልም? ይችላል። ስለዚህ የኛ ችግር ለማወቅ አይደለም ዓላማችን። ጉባኤ ስንሰበሰብ ስንማር አውቀን መንፈሳዊ ትሩፋት ለማግኘት አይደለም የምንሰበሰቡ። አያውቁም በተባሉ ሰዎች እግዚአብሔር ሚስጥሩን ሲገልጥ ተመልክተን፣ በጣም በተናቁ እንስሳት እኮ ነው ክብሩን የገለጠው እግዚአብሔር አይደል? በአህያ አይደለም? አህያ የተናቀች ናት። ክብሯን የገለጠው ግን በማን? ክብሩን የገለጠው በአህያይቱ ነው። ስለዚህ ትህትና ያስፈልጋል። አውቅ ያለው ተረድቻለሁ የሚል ሰው እግዚአብሔር በተናቁ ሰዎች ሲያስተምረው አይወድም። አውቅ ያለው ተረድቻለሁ ብሎ ሲያስብ በነዳያን አንደበት አድሮ የሚያስተምረውን የሚጠራውን ጥሪ አይሰማም ይሄ ሰው። ምክንያቱም ምን ብሎ ስለሚያስብ ይሄ ግኑስቲዝም አስተሳሰብ የሚያራምዱ ሰዎች ፊሎሶፊ ነው አይደል? ይሄ አይደል? እና በእውቀት ይዳናል ብሎ የሚያስቡ በፍጻሜ ዘመን እግዚአብሔር አምላክ ይህን ያህል መጽሐፍ ደርሻለሁ፣ ይህን ያህል ጊዜ አስተምሬያለሁ፣ እንዲህ ያለ እውቀት አለኝ ብለው እድናለሁ። የሚያድነኝ እምነትና ስራ። ስለዚህ
ወወዘወር ቀዲበኮክ በጭንጫ ላይ የወደቀ ዘር ነበር የተባለው ምሳሌነቱ ትርጉሙ ምንድነው የተባለ እንደሆነ ፈጥኝ ተረድቻለሁ ፈጥኝ አውቃለሁ የሚል ሰው ምሳሌ ቃሉን ቢሰማም የሚስት ሰው ማለት ነው። እና ትህትና እንደው የሚገርም ነው። እመቤታችን ዮሐንስ ዘደማስቆ የተባለ ሊቅ ምን ይላል? እመቤታችን ስልፊት ይቆምና እመቤቴ ሆይ ይላታል። 30 ዘመን ሙሉ ከክርስቶስ ጋር ስትኖሪ ምን ነበር የሚያወራሽ ምን ነበር የሚያወጋሽ ይላል። አስባችሁ ታቃላችሁ? ከ9 ወር ጸንሳ ወልዳለች አይደል? 30 አመት ሙሉ ከማን ጋር ኖሯል? ዓለምን የዘረጋ አምላክ ክርስቶስ ከማን ጋር? እና ዮሐንስ ዘደማስቆ በእጆችሽ ይዘሽው ሳለ ይላታል። ጡት እያጠባሽው ምን ነበር የሚያወራሽ? በስደት አብራችሁ ስትጓዙ ምን አይነት ምስጢር ነበር የሚያሳይሽ? ሐዋርያት እንኳን ይላል 3 አመት ነው ከሱ ጋር የኖሩት። አንቺ 33 አመት ኖሮሽ ስለምን ነበር የምታወሩት ይላል። አንድ እናት ከልጇ ጋር ቤት ስትገናኝ ብዙ ነገር ያወራሉ አይደል? ልጆ ነው በሚሯሯጥበት ጊዜ ምን ይያለ ነበር የሚያወራሽ ይያለ ይደነቃል። ከ3 አመት ተምረው ዓለምን ክርስትና ማድረግ ችሏል ሐዋርያት። እመቤታችን 33 አመት አብራው ተምራለች አይደል? ምን ያህል ዕውቀት እንዳላት ተመልከቱ። አንድም ቀን መጽሐፍ ቅዱስ ላይ አትሮን ሳቆማ መጽሐፍ ዘርግታ ግን አስተማረሽ ምን? እንዴት ያለተትና ይቺን ገረድ አግኝቼ ምን ነው ይቺን ሴት አግኝቼ ምን ነው ገረድ በእንኳን አትል ነበር እኮ ድንግል በድንግልና ጸንሳለች ሚሎን ትንቢት ቃል ስታነብ እንዴ ያለተትና ነበራት ዕውቀት ኖራት። ስለዚህ ዕውቀት ያለው ሰው ሁልጊዜም በምንነቱ ይገለጣል። ምን በማለት ዝቅ በማለት ይገለጣል። ስለዚህ ወቦ ዘወድቀ ዲበኮክ ሚለው ፈጥኝ አውቃለሁ ፈጥኝ ተረድቻለሁ የሚል ፈተና መከራ ስቃይ ሲመጣ ግን ምን የሚል የሚጠፋ ሰው ምሳሌ ነው። ሁለተኛ ደግሞ በመሰረታዊነት ቅድም እንዳልኳችሁ አንድ ሰው ቢያውቅ ለድህነት መንገዱን ያቀናለታል። ማወቅ ብቻ ደግሞ አይደለም ፈሊጥ ይላሉ አባቶች። ራስ ጉክሳዋል የሚባሉ ሰው ሁለት ምሁራን ነበሯቸው አብረው ብሉይ ተክሌና አዲስ ተክሌ የሚባሉ እና ጉክሳ የሚባሉት ሰው ወደ ብሉይ ተክሌ ሄዱና ጉክሳ ማለት ምን ማለት ነው ብለው ይጠይቋቸው። ብሉይ ተክሌ ምን ብለው ይመልሳሉ? ጉግማን ጉግ ነው ብለው መለሱላቸው። ምን ማለት ነው ጉግማን ጉግ? ደነገጡ። ከዛን ሄዱና አዲስ ተክሌ ጋር ራስ ጉክሳ ማለት ምን ማለት ነው ብለው ሲጠይቋቸው ጉክሳ ማለት የወረመኛ ቃል ነው፣ አስቀድሞ የፈረስ ውድድር ነበር፣ አሁን ደግሞ ያሸናፊነት ምልክት ነው፣ መልካም ስም ነው አሏቸው። እዛን ራስ ጉክሳዋሌ በጣም ተበሳሽተው ወደ ብሉይ ተክሌ ሄዱና ብሉይ ኪዳን ስንት አመት ነው የተማርከው? 30 አመት። ከ30 አመት ውስጥ 3ቱን አመት ፈሊጥ ብትማርበት ጥሩ ነበር አሉት ይባላል። ስንቱን አመት? አስተውላችሁ ከሆነ ትልልቅ መድረኮች ላይ የቴሌቪዥን መርሃ ግብሮች ላይ ረጅም አመት በትምህርት እድሜያቸውን የጨረሱና ምሁራን የተባሉ ሰዎች ተሰብስበው የሚሰጡት የመፍትሄ ሐሳብ አስደንግጧቸው ያቀርብ የኔ አለመማር አይሻልም ያላችሁበት ጊዜ የለም? በጣም ምሁራን ሆነው ፈሊጥ የጎደላቸዋል። በጣም እድሜ ዘመናቸውን ሲመራመሩ ኖረው ሲናገሩ ግን ፈሊጥ የላቸውም። ስለዚህ ንግግራቸው የጸም ምክንያት ይሆናል። እውቀት እነሱን የሚደርስ የለም፣ ፈሊጥ ግን የላቸውም። ስለዚህ እውቀት ብቻውን ትርጉም የለው። ምን ያስፈልገዋል? ፈሊጥ፣ የንግግር ክህሎት ያስፈልገዋል። እና በእውቀት ብቻ ነፍሳትን ማጥመድ አይቻልም። ቅዳሴ ማርያም ትርጓሜ ምን ይላል? አንድ ሰው ክህነት መሾም የወደደ እንደሆነ እውቀትም ምግባርም ያለው ከሆነ ሹሙት። ሁለቱን አስተባብሮ መያዝ ግን ለአንድ ሰው አይቻለውምና ምግባር ከሌለው ስለ እውቀቱ ሹሙት ይላል። ምክንያቱም በእውቀቱ መናፍቃንን ተከራክሮ ድል ይነሳል። እንደ እውቀት ባይኖረው ደግሞ በምግባሩ ምን በሉት ሹሙት። እስመ ጸሎተ ጻድቅ ትድህን ወይትማስን አገር። በጻድቅ ጸሎት አገር ምን ትላለች? ትድናለችና በጸሎቱ ይጠቅመናል። እውቀት ባይኖረውም ክህነት ሹሙት ይላል። እና የአባ ሕርያቆስን ታሪክ ለማምጣት ነው። አባ ሕርያቆስ ያልተማረ ግብረ ገብ ነበር ይላል። እውቀት የለውም ግን ምን ነበር? ግብረ ገብ ነበር። ስለዚህ ዛሬ እኛ ምንቀድሰውን ምናስቀድሰውን ቅዳሴ ማርያም የደረሰው ማን? ያልተማረ ነበር። እንደውም ካህናት ያቃሉ የተባሉ ተሰበሰቡና ቅዳሴ ቀድሰ አቅርበናል። እንዴት ይሆንልኛል አይቻለኝም አለ። የሰው ክህነት ይዞ አይቻለኝም አይባልም፣ ገብታ ቀድስና አቅርበን ብለው ሲያስገድዱት ገባ። ክፉን ሻካራውን ቅዳሴ ሰጡት ዮሐንስ አፈወርቅን ይላል። በኋላ ግን አዲስ ድርሰት አስገኘ ጎሳ ልቤ ቃለ ሰናይ ብሎ ድርሰት ደረሰ ይላል።
ዛሬ የቤተ ክርስቲያን ሊቃውንት ከ14ቱ ቅዳሴ መደብ አድርገው ይጠቀሙበታል እንገለገልበታል። አባ ሕርያቆስ ያልተማረ ምን ነበር? ምን ነበር? ግብረ ገብ ነበር አይደለ? ስለዚህ ይሄ ሰው ታላቅ ምስጢር ተገለጠለት እና የቅዳሴ ማርያም ትርጓሜ ላይ እንዲያለውን ፍቺ ይፈታል። ዕውቀትም ኖሮት ክነት ይሾማል። ግብረ ገብ ባይሆን በዕውቀቱ ምን እንዲል? መናፍቃንን ተከራክሮ ድል እንዲነሳ ይላል። ከሁሉ በላይ ግን ከዕውቀት ጎን ለጎን ለእግዚአብሔር ጥሪ ሚስማማው ምንድነው ከተባለ ምንድነው? ግብረ ገብ። ራስን ዝግጁ አውቅ ያለው የሚል ሰው እግዚአብሔር ቢጠራ አይመጣም። ይመጣል በቅቻለው። በተለይ በፍልስፍናው ዓለም ያሉ ሰዎች ዛሬ አንድ ዩኒቨርሲቲ ውስጥ ተምሮ ማስተርሱን ይዞ ታላላቅ ዓለማት ላይ ሀገራት ላይ ዞሮ ጥናት አጥንቶ የመጣ ሰው አንደኛ የሚቀወመው ሃይማኖትን። የውቀት መገለጫ የሚመስላቸው ብዙ የተማሩ ሰዎች ሃይማኖት አያስፈልግም ይሄ ሴኩላሪዝም ዓለማዊነት ሚል ጽንሰ ሐሳብ አለ አይደል? ዓለማዊነት ጽንሰ ሐሳብ እግዚአብሔርን ማሰብ ያለብህ በተወሰነ ሰዓትና በተወሰነ ቦታ ነው። በቃ እግዚአብሔርን ማሰብ ያለብህ ከቤተክርስቲያን ከወጣ በኋላ ማሰብ የለብህም የት ብቻ ነው። ይሄ ሴኩላር ዓለሙ የሚያስተምረን ትምህርት ነው አይደል? ለምሳሌ እያንዳንዱ የትምህርት ካሪኩለም እኮ እንድናቅ ተደርጎ አይደለም ከቤተ እግዚአብሔርና ከእግዚአብሔር እንድንርቅ። ከአንደኛ እስከ 12ኛ ክፍል አንድ ሰው ስንት ትምህርት ሊማር ይችላል? በአማካኝ በአንድ ክፍል ስንት ትምህርት ብናሳንሶ? 10 ትምህርት አይደል? አንድ ተማሪ ቀኑ ሙሉ 10 ትምህርት ሊማር ይችላል። እድሜ ቢያንስ እስከ 20 መግቢያ ድረስ ይሄንን ሁሉ ትምህርት እየተማረ አይምሮ እንዲላሽቃ ተደርጎ ነው የሚሰራው። እንደው ሶስቱን ትምህርቶች እንኳን አስቡት። አሁን ኬሚስትሪ፣ ፊዚክስ እና ማትስ ሶስቱ አይበቁም የሰው አይምሮ ለማጨናነ? ይበቃሉ አይበቁም? ይጨመራል ትምህርት። እዛ ትምህርት የሚሰጠው ተማሪው ሙሉ ትኩረቱ ወዴት እንዲሆን ነው? ይሄ ሴኩላር ወደ ሆነ ዓለም እንዲሆን። ስለዚህ ማንን አያስብም? እግዚአብሔር አገልግሎትን ማሰብ ይችላል። አይ በዚህ ወጥመድ መያዝ። አሁን እንግሊዘኛ ቋንቋ ከአንደኛ ክፍል እስከ 12 ድረስ ተምረናል አይደል? እንደ ተማርነው ትምህርት ቢሆን እኮ ድፍን የኢትዮጵያ ህዝብ እንግሊዘኛ ቋንቋ ተናጋሪ መሆን ነበር አይደል? ነው አይደል? እንችላል። የሚችል ይኖራል በራሱ ጥረት። ያ ሁላ ተምረን ግን ፐርፌክት አይደለንም እንግሊዘኛ። ለምን ከተባለ እንድናውቅ አይደለም ካሪኩለሙ የተቀረጸ። አንድ ሰው አማርኛ ቋንቋ ሲማር ከልጅነቱ ተውላጠ ስም ግስ ተምሮ ነው እንዲያማርኛ ይቻል ነው አይደለም? የዓለም የትምህርት ካሪኩለምና ስርዓተ ትምህርት የኛ ሰዎች አይደለም የሰሩት። ከአምልኮተ እግዚአብሔር አይደለም ከአምልኮተ እግዚአብሔር ከሃይማኖት ውጪ ያሉ ሰዎች ነው የሰሩት። ዓላማው ደግሞ ትውልዱን ከመንፈሳዊና ከሃይማኖታዊ ጽንሰ ሐሳብ ምን ማለት ማስወጣት ነው። ተሳክቶላችሁ ዓለማዊነት ጽንሰ ሐሳብን በደንብ አራምደውበት። ስለዚህ ምን ለማለት ፈልጌ ነው? በቤተ ክርስቲያን ውስጥ ዕውቀት የሚባለው ዓለም ላይ ያለው ዕውቀት የሚባለው ሃይማኖትን ገሸሽ ማድረግ ነው። አሁን በጣም የሚያቅሰው ለሃይማኖት ቦታ አይሰጥም ነው። የምታስተውሱ ከሆነ አንድ በአማርኛ ላይ ትምህርት የሚያስተምር ዩኒቨርሲቲ ውስጥ ሰብስቦ አዳራሽ ላይ ሞክሼ ፊደላት ይቀነሷል። ሞክሼ ፊደላት ምን ለምሳሌ ስንት አለ? ብዙሃኗ ሀመርሃና ሀሌታ አይደል? አሁን እነዛ ሀዎች አያስፈልጉም የሚል ነው። ትልቅ ጥናት ነው። ምሁራን ተሰብስበዋል አዳራሽ ላይ። አለማወቅ ኃጢአት አይደለም። አለማወቅን በጋድ ወቁልኝ ማለት ግን በደል። ሰው እንዴት አላቅም ብሎ ሰዎች ሰብስቦ ሪፖርት ያቀርብ? ከባድ ነው አይደል? ሰብስቦ መቀነስ አለበት። እነዛ ፊደላት አሁን በቅርጽ ይመሳሰላሉ? ቅርጻቸው ይመሳሰላል? ስለዚህ አባቶች ፊደላትን ሲቀርጹ ምክንያት አላቸው ማለት ተጨብጭቦለት ተሸኘ ይሄ ሰው። ፊደላት መቀነስ እያደናገሩን ነው በሚል ለምሳሌ አንድ ሰው ውሃን በሐመር ሀቢጽፍ ዝሙት የሚል ትርጉም ያመጣበት። ውሃ ሚኒስቴር አሁን ውሃን በዚህ ሀቢጽፍ የምን ሚኒስቴር ሊሆን አገር አቀፍ ሊሆን ነው የዝሙት ሚኒስቴር ሊሆን? ዓለም የሚለውን ስንጽፍ በአይኑ አ ነው የምንጽፈው። በአልፋዋ ከጻፍን ገረድ የሚል ትርጉም አለው። እነዚህ ፊደላት በራሳቸው እንዳያገባባቸው ምን አላቸው?
ምስጢር አላቸው አይደል? ይሄንን መጥቶ መመርመር ይሻላል ወይስ ሃይማኖትን አጥፎ የራስን ፍልስፍና ማራመድ ይሻላል? ሃይማኖትን መጠጋት አይደል? ስለዚህ አሁን ያለው መሰረታዊ ጽንሰ ሐሳብ አውቅ ያለው ተረድቻለሁ ሚል ሰው የእግዚአብሔር ቃል ሲደርሰው ምን አይልም? አይቀበልም። የእግዚአብሔርን ጥሪ አይቀበልም። የእግዚአብሔርን ቃል የእግዚአብሔርን ጥሪ መቀበል የሚችለው የተሰበረ ልብ ያለው ገና አላወቅኩም ይል ፍልስፍናው እንደሆነ ጥቁሩ ነጭ የግሪክ ፍልስፍና እኮ በቂ ነው አይደል? በ6ኛው መቶ ክፍለ ዘመን ድረስ ክርስትና ለክርስትናው አንዱ ፈተና የግሪክ ፍልስፍና ነው። ክርስትናን ለማጥፋት ሃይማኖትን ለማጥፋት ግን አልቻሉ። በቤተክርስቲያን ታሪክ ትምህርታችን እንደምናገኝ አንድ የፍልስፍና ትምህርት ቤት ውስጥ አስተማሪው ጠረጴዛ ላይ ወንበር ያስቀምጥና ይሄ ወንበር እንደሌላ አስረዱኝ ብሎ የክፍል ስራ ይሰጣቸዋል። የፍልስፍና ትምህርት ቤት ውስጥ 3 ፔጅ 2 ፔጅ ይጽፋሉ ተማሪዎቹ። አንድ ተማሪ ግን አይጽፍም። ሄደና አስተማሪው ይሄ ወንበር እንደሌላ አስረዳኝ አለ። የተማሪው መልስ ምን ነበር? የቱ ወንበር ነው? ምን ብሎ መለሰለት? የቱ ወንበር። ከዛን አስተማሪው የዚህን ጥያቄ መልስ የመለሰው በብቻኝነት እሱ ብቻ ነው አለ። ጠረጴዛው ላይ እኮ ምን አስቀምጧል? ወንበር። መልሱ ደግሞ ምንድነው? የቱ ወንበር። ፍልስፍና ማለት ይሄ ነው። ፊሎሶፊ ጽንሳስ ያለውን ነገር ግዘፍ ነስቶ በአይንህ የምትመለከተውን ነገር የለም ማለት። ስለዚህ አሁን ያለው የዓለም ስሪት በጠቅላላ አዋቂ ነህ የምትባለው ድሮ በእኛ ሀገር በጥንት ዘመኑ አንድ ሰው አዋቂ ነው የሚባለው መጻሕፍት ቤት ጨርሶ ሲወጣ ነው፣ ትርጓሜ ቤት አይደለም። አሁን አዋቂ ነው የሚባለው አንድ ሰው የዓለም ዕውቀቶችን በደንብ ሸምቶ መጨረሻው ላይ ሲደርስ ነው። እዛ ላይ ሲደርስ ከልጅነቱ ጀምሮ ይሄ ዓለማዊነትን ጽንሰ ሐሳብ እየያዘ ስላደገ የምን ተቃርኖ ይዞ ነው የሚያድገው? የሃይማኖት አይደለም። ሃይማኖት አያስፈልግም። ይቻለም ከዚህ በፊት እንደነበሩ ፈላስፎች ፈጣሪ ፍጥረት ከፈጠረ በኋላ ከፍጥረቱ ጋር ግንኙነት አቁሟል እንደሚሉ ፈላስፎች ራሱን ማራመድ ይችላል። ስለዚህ በጭንጫ ላይ የወደቀ ዘር ማለት ፈጥኛ ወቅ ያለው ተረድቻለሁ የሚል ሰው ምሳሌ ነው። ለዚህ ፈጥኛ ወቅ ያለው ተረድቻለሁ የሚል ሰው እግዚአብሔር ለጥሪ ቃሉን ቢልክ የመመለስ እድሉ ምንድነው የሚሆን? አነስተኛ ነው የሚሆን። ስለዚህ መልሱም መፍቴው ምንድነው ከተባለ ምን ጊዜ የእግዚአብሔር ጥሪ ሲመጣ በተሰበረ ልብ ምን ማለት መቀበል። እየተገባባን ነው? ይሄ ነው መጨረሻ ላይ ወወዘ ወድቀ ዲበኮክ ሚለው እማራለው አውቃለው ብሎ ሳይማር ሳይውቅ ይቀርሰው ነው ምሳሌ ይሉናል። በጭንጫ ላይ በድንጋይ ላይ የወደቀው ዘር እማራለው አውቃለው ብሎ ያቀደ ግን ምን ያላል? ሳይማር ሳይውቅ ይቀር። ዝም ብላችሁ የምታስተውሉ ከሆነ የሰንበት ትምህርት ቤት አገልግሎት ውስጥ ኮርሶች ተምረናል አይደል? ከዛ በኋላ ብዙ ቅዶች እናወጣለን። ይሄንን ትምህርት እማራለን ብለን አቀደን ያልተማርናቸው ብዙ ትምህርቶች አሉ። እናውቃለን ብለን የቀረንባቸው ብዙ ነገሮች አሉ። ስለዚህ ችግሩ ምንድነው? ዕውቀት በራሱ ብቻኛ መንገድ ባይሆንም ዕውቀት ግን አስፈላጊ ነው። የእግዚአብሔር ጥሪ አንደኛው እኛ እንድናቀ ነው አይደል? አላማው አውቀን ህይወት እንድናገኝ ነው። በብዛት ሰንበት ትምህርት ቤት ውስጥ እኔም ከመአገለግልበት ብዙ ሰንበት ትምህርት ቤት ውስጥ ያለው ክፍተት ለዕውቀት ያለን መሰረታዊ ትርጉም የተዛባ መሆኑ ነው። ቁጭ ብሎ መማር ማይወድ ሰንበት ተማሪ በጣም ብዙ እንደው ይቅርታ አርጉልኝ፣ ከትምህርት ይልቅ ምን ላይ የሚያደላ ትውልድ ነው ያለ? ምን ላይ? ስለዚህ መጻሕፍትን መመርመር ብዙ ያስደስቶ ቁጭ ብሎ መማር ኖር ነው የሚመስል። ይሄ ከሆነ ቤተክርስቲያንን እንዴት ነው ነገ ከነጎደ አላያን ሲነሱ መናፍቃን ሲነሱ መጽሐፍ በመጽሐፍ የመጣን በመጽሐፍ ምንረተው እንዴት? ዛሬ ቁጭ ብሎ ያልተማረ ነገ ቤተ ክርስቲያን እንዴት መታደግ ይችላል? አንድ ታሪክ አለ የምታውቁት። ሰንበቴ ውስጥ ጥምጣማቸው እጅግ የሚያምር የከበሩ አባት ይገባሉ ወደ ሰንበት። አንድ የቆሎ ተማሪ ወንበር ይዞ ቁጭ ብሏል እና ያስነሱትና አያቋቸውም ካህኑ። ግን እዛ ቤት ውስጥ ያሉ ሰዎች ካህናቱ ያስነሱትና የቆሎን ተማሪ እኚህን ጥምጣማቸውን አለባበሳቸውን የሚያምር ካህን ያስቀምጧቸው። የቆሎ ተማሪ እንደምታውቁት ተንኮለኛ እና ሲያብሰለስል ቆይቷል ቁጭ ብሎ። እና ቀና ብሎ የቅዱስ ሚካኤል ዓመታዊ ክብረ በዓል ነበር። ቀና ብሎ አባላቸው ሚካኤል ዛሬ ምን የሆነበት ቀን ነው ብሎ ሲጠይቃቸው ሳያቅማሙ ያረፈበት አሉ። ምን ያለበት? ከዛን ዘኢተሰማ ተሰማ ወዘኢተገብረ ተገብረ፣ ያልተሰማ ያልተደረገ
ተደረገ የማይሞተው ሚካኤል ሞተ ብሎ ተቀኘባቸው ይባል። ስለዚህ አንዳንድ ጊዜ አለባበሳችን በጣም ሚያምር ስንታይ ግን ችግር ያለብን ሰዎች አሉ። የሰንበት ትምህርት ቤት ነው አይደል የሚባለው? በጣም የሚያሳዝን ሰንበት ትምህርት ቤት ነው የሚባለው። ስለዚህ ምን አለ ማለት ነው? ምን አለ? ትምህርት አለ። የትኛው የሰንበት ትምህርት ቤት አካል ነው አሁን ያለውን በመጽሐፍ የሚመጣውን በመጽሐፍ በቃል የሚመጣውን በቃል መርታት የሚችል? ስለዚህ ብዙዎቻችን ቃለ እግዚአብሔር የሚሰበክበት ቦታ ላይ የለም ሰው። የበዓላት ወቅት ታዝባችሁ አታውቁ? ትልልቅ በዓላት ሲኖር የሚመጣውን ሰው አታስተውሉ? እናስተውላለን አይደል? እንደዚህ አይነት ሰው እንደው ለቃሌ ቅርታ ይደረግልኝ ለቤተ ክርስቲያን አይጠቅም። ለእግዚአብሔር ይጠቅማል አይጠቅም ማለት አንጂ እግዚአብሔር በወደደው ቀን ያንን ሰው አምጥቶ አገልጋይ ሊያደርገው ይችላል። ለቤተ ክርስቲያን ግን እፎይታ መሆን አይችልም። በመከራ ጊዜ ሰው በሌለበት ጊዜ ያ ሰው የት መገኘት አለበት? የት? ስለዚህ ምንድነው ችግሩ ከተባለ እግዚአብሔር ጠርቶንም ቤቱ አምጥቶንም ለማወቅ ግን ዝግጁ አይደለንም። ስለዚህ ከሚማረው የማይማረው ይበልጣል። ትምህርት ሲኖር አርፍዶ ወይ ደግሞ የሚቀር ሰው አለ። የዝማሬ አገልግሎት ላይ ደግሞ ከፊት የሚሰለፍ ሰው አለ። ስለዚህ የቤተ ክርስቲያን እና የሰንበት ትምህርት ቤት አገልግሎት አሁን ያለው ትውልድ ወደዳችሁም ጠላችሁም 21ኛው ክፍለ ዘመን ከባድ ትውልድ ነው። ዝም ብሎ የሚቀበል ትውልድ አይደለም እየመጣ ያለ። ቅድም እንደነገርኳችሁ የሴኩላሪዝም የሚባለው አስተሳሰብ በዩኒቨርሲቲ መስፋፋት ይሄ ዓለማዊ ዕውቀቶች ላይ ፍልስፍና መድረኮች መብዛታቸው በራሱ አሁን ያለውን ትውልድ አይምሮ ይቀይራል። ስለዚህ ዝም ብላችሁ ስለበሰበካችሁትም የሚቀበል ትውልድ ላይመጣ ይችላል። ወደፊት ማወቅ አለብን ያንን ትውልድ መመለስ ምን ይችላል ደግሞ የራሳችንን ትምህርት ጠንቅቀን ምን ስናውቀን። ስለዚህ ትልቁ ችግር እማራለሁ አውቃለሁ ብቻ ቁጭ ብሎ መማርና ማወቅ ግን የጎደለን ሰዎች እና ይሄ ሰው የምን ምሳሌ ነው ከተባለ በጭንጫ ላይ በድንጋይ ላይ የወደቀው ዘር ፍሬ ቢያፈራ እንኳን በኋላ ምን ይላል? ፀሐይ ሲወጣ ይጠወልጋል ሚል ነው። በመጨረሻው ወቦ ዘወድቀ ዲበሶክ ሚል ነው። ሌላውም በእሾ መካከል ወደቀ እሾም ወጣና አነቀው ይላል። ምን ላይ የወደቀ ነው? እሾ ላይ። እሾ ምን አለው? አነቀው። ፍሬ ማፍራት ምን አላለም ማለት አልቻለም። የዚህ ምሳሌ ደግሞ በእሾ መካከል ወደቀ የተባለው ከባለጸጎች ልብ ያደረ ትምህርት አለ። እሾም ወጣና አነቀው ማለት ይህ ባለጸጋ ስራ ሰራለው ባለ ጊዜ ሚይዙት ግብራት አሉ። ለምሳሌ በእለ ሰፋጢት በእለ ሀልዮ መናብርትና ትካዛ ዓለም ይሉታል። አንድ ባለጸጋ በባለጸጋ ውስጥ ያደረ ዘርን ቃለ እግዚአብሔርን ይመስላል ይላል። ይሄ ለዚህ መነሻችን ምናደርገው ስጉ ቃል ወልድ ኢየሱስ ክርስቶስ ለድነተ ሰብ ለድነተ ዓለም በምድር በተመላለሰ ጊዜ እጅግ ብዙ ትምህርቶችን አስተምሯል በምሳሌ እየመሰለ። ስለዚህ በልባቸው ክፉ ያሰቡ እንደሆነ ስለምን በልባቸው ክፉ ታስባላችሁ እያለ ይገስጻቸው ነበር አይደለ? እንደምታውቁ ባለጸጎችንም ደግሞ የሚመለሱበትን ሚስጥር ያሳያቸው ነበር። ስለዚህ ሊቁ ቅዱስ ዮሐንስ አፈወርቅ እንዳለው ሀብትን አናወግዝም፣ ከሀብት ጀርባ ያለውን ግን ምን እናወግዛለን? ትዕቢትን እናወግዛለን ይላል። አንድ ሰው ሀብት ንብረት በተደላደለለት ጊዜ ሀብቱን ንብረቱን ለምን አመጣ አይባልም፣ ጥሮ ግሮ እስካገኘ ድረስ በላቡ እስካገኘ ድረስ። ነገር ግን ሀብትና ንብረትን ተከትሎ የሚመጣ ምን አለ? ትዕቢት አለ አይደል? ለዚህ ትዕቢትን መነሻ በማድረግ ሀብትን ማውገዝ ሳይሆን ሀብትን ተንተርሶ የሚመጣውን ትዕቢት ታወግሳለች ቤተክርስቲያን። ስለዚህ ብዕለ ሰፋጢት አታላይነት አልዮ መናብርት ቦታን መውደድ የባለጸጎች ደንብ ነውና ወቦ ዘወድቀ ዲበሶክ በሾክ መካከል የወደቀ ዘር አለ ማለት በባለጸጎች ልብ ውስጥ ያደረ ምን አለ? ቃለ እግዚአብሔር አለ። ስራ እንስራ ባሉ ጊዜ አምስቱ ግብራት ይይዟቸዋል። አታላይነት፣ የልጅ ፍቅር፣ የቤተሰብ ፍቅር የመሳሰሉት ጉዳዮች ይዘው ያስቀሩታል ብሎ መተርጉማን የትርጓሜ መጻሕፍታችን ይነግረናል። በመልካም መሬት የወደቀ ዘር አለ የተባለ ደግሞ አስቀድሞ ልበ ዝንጓን ባልተባሉ ከእንደገና ደግሞ ፈጥነን አውቀናል ፈጥነን ተረድተናል የሚሉ ሰዎች እንደሚናገሩት ያይደል ራሱን አዘጋጅቶ የጠበቀ ሰው ምሳሌ ነው በመልካም መሬት የወደቀው። እየተግባባን ነው? ስለዚህ እግዚአብሔር አምላክ እነዚህን አራቱን ምሳሌዎች አስተምሯል። የመጨረሻ መጠቅለያ ነጥብ አድርገን የምናነሳው ሌላ ክርስቶስ የመሰለው ምሳሌ፣ በአንድም በሌላም እግዚአብሔር ሰውን ይጠራል። ከጠራ በኋላ ግን የሚገጥመንን ፈተና ስንጠፋ ደግሞ እንዴት ባለ መልኩ እንደሚፈልገን በተወሰነ መልኩ የመጨረሻ ነጥብ አድርገን እናንሳ።
መታስተውሉ ከሆነ መጽሐፍ ቅዱስ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የመሰለው ምሳሌ አለ። አንድ ረኛ ስንት በጎች ነበሩት? 100 በጎች። ስንቱ በግ ጠፋ ይላል? አንዱን በግ ፈለጋ ወጣ። በሚስጢር ሲፈታ የጠፋው በግ አዳም ነው። እረኛ የተባለ እግዚአብሔር ነው። ክርስቶስ አነ ውእቱ ኖላይሄር ኖላይሴ ሜጦ ነፍሶ ለአባጉ፣ እኔ እውነተኛ እረኛ ነኝ። እውነተኛ እረኛ ነፍሱን ለበጎቹ አሳልፎ ይሰጣል ብሎ እረኛ። እሱ እረኛ በተባለበት አገባብ እኛን እረኛ አሰኝቶናል። አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ ብሎ ራሱን ብርሃን በተሰኘበት እኛንም ምን ብለዋል? እናንተ የዓለም ብርሃን ናችሁ ብሎናል። ስለዚህ እረኛ የተባለ ክርስቶስ ነው። አዳምን ፍለጋ ዓመተ ፍዳ ዓመተ ኩነኔ በነበረበት በመርገመ ስጋ ላይ መርገመ ነፍስ በተጫነበት ድቀት በነበረበት ዘመን ጽድቃችን እንደ መርገም ጨርቅ ተቆጥሮብናል ብሎ ነቢዩ ኢሳያስ እንደተናገረው ጽድቅ ቅድስና ቢገኝላቸው ገነትን መውረስ በማይቻሉበት ዘመን አባቶች ሲያነቡ ሲያለቅሱ በነበሩበት ዘመን ጌታችን ኢየሱስ ክርስቶስ ይህንን የጠፋውን አዳምና ለማዳን መጣ ወደዚህ ምድር። ስለዚህ የጠፋው በግ የጠፋው አዳም ምሳሌ ነው። ለካ አባቶች ደግሞ ወደ ህይወት ሲቀይሩት የጠፋው በግ ለምሳሌ ሲጠፋ አስቦ አልሞ ነው እንዴ የጠፋው? ከበረት የበረት ኑሮ ሰለቸኝ ብሎ ነው የጠፋው በጉ? እንደዛ ያሰበ ሲጠፋ ምንድነው? ሲጠፋ ከበረቱ ሳር ያገኛል። የተሻለ ለምለም ሳር ሲያገኝ ደግሞ ምን ይላል? ይሄዳል፣ ከአካባቢው ይርቃል። ስለዚህ የሰው ልጅም እግዚአብሔር በተለያየ መንገድ ጠርቶት ወደ ቤተ እግዚአብሔር የመጣ ሰው ሲጠፋም በማይታወቅ መንገድ ሊጠፋ ይችላል። የዓለም ነገር ይዞ ሊጠፋ ይችላል። ስራ፣ ትምህርት የመሳሰሉ አስቦበት ዛሬ ከቤተ ክርስቲያን እጠፋለሁ ብሎ ላይጠፋ ይችላል። አይ እስከዚህ ድረስ ቃለ እግዚአብሔር ተምሬያለሁ፣ እስከዚህ ድረስ ቤተ ክርስቲያን አገልግያለሁ፣ በቃኝ ብሎ ላይጠፋ ይችላል። ግን ራሷ የዓለም ስሪት ከቤተ ክርስቲያን ከቤተ እግዚአብሔር ምን እንድንል እንድንጠፋ የሚያደርግ ነው። ነገር ግን ሳናውቅ ሳንወድ ጠፍተን ሳለ እግዚአብሔር አይተውንም፣ ሊፈልገን ምን ይላል ይወጣል። በአንድም በሌላም ያስተምረናል። ያም በግ እግዚአብሔር አምላክ እረኛው በጫንቃው ላይ ተሸክሞ ከበረቱ ቀላቀለው አይደል? አሁን የምታስተውሉ ከሆነ አንድ ሰፈር ውስጥ አካባቢ ውስጥ ሕፃን ልጅ ቢጠፋ እናት እያለቀሰች ትፈልገዋለች አይደል? የሰፈሩ ሰውም ወጥቶ በይፋ ይፈልገዋል። ልክ ያ ልጅ እናቱ ካገኘችው በኋላ ምንድን ነው የምታደርገው? እያለቀሰች ስትፈልገው ነበር። ልክ ሲገኝ እናት ምን ታደርጋለች? እቤት ከገባ በኋላ ጎሽ ተባረክ ነው እንዴ ይባል? ማማሲያ ነው አይደለም የሚወጣው? ይገረፋል። ፈልጋ ደክማ ካገኘችው በኋላ የድካሟን መወጣጫ ነው። እግዚአብሔር ግን በራሳችን ፍቃድ ከቤተ እግዚአብሔር ጠፍተን ሳለ እንኳን ከፈለገን በኋላ ምናልባት ሊደክማቸው ይችላል ብሎ ሸክማችንን ሊሸከም ዝግጁ ነው። ግልጽ ነው ሐሳብ? ያ እረኛ ምንድነው ያደረገው? በጉን ካገኘው በኋላ ተሸክሞ ከበረቱ ቀላቀለው ነው አይደለም የሚለው። እግዚአብሔር እንዲህ ቸር ነው ማለት ነው። ይሄ አንደኛው ምሳሌ ነው። ስለዚህ የጠፋው በግ የጠፋው ዲናር ደግሞ ይላል። የጠፋው ዲናር ቤት ውስጥ ሆኖ ነው የጠፋው አይደለም? ስለዚህ ከቆሻሻ ጋር ሳይደባለቅ ያቺ ሴት አገኘችው። ይሄ ማለት ቤት ውስጥ ሆኖ የጠፉ ሰዎች ምሳሌ ነው። ለምሳሌ አትሮን ሳቁመን መጽሐፍ ዘርግተን ስናስተምር ልንታይ እንችላለን። ስንዘምር ልንታይ እንችላለን። መርሃ ግብር ስንመራ ልንታይ እንችላለን። ስናስተባብር ልንታይ እንችላለን። ከእሁድ እስከ እሁድ ቤተ እግዚአብሔር ነን፣ ግን የንስሐ ሕይወት የለን። የስጋው ደግሞ የቁርባን ሕይወት የለን። የይቅርታ ሕይወት የለን። የፍቅር ሕይወት የለን። ግን የት ነው ያለን? ቤት ውስጥ ሆነን አይደለም? በእግዚአብሔር ጥሪ የት መተናል? ቤት ውስጥ። ነገር ግን የትሩፋት ስራ የለን። ቤት ውስጥ ሆነን ምን ብለናል ማለት ነው? ጠፍተናል። የቤተ ክርስቲያን የመጨረሻው ድርሻ በነገራችን ላይ የሰንበት ብዙዎቻችን ቢመስለን አንድ ሰው ቤተ ክርስቲያን ሰንበት ትምህርት ቤት ይገባል፣ ኮርስ ይማራል፣ መጨረሻ ላይ ግብ አድርጎ የሚያስበው የሆነ ቦታ ላይ መዝሙር ማቅረብ ሊሆን ይችላል። የቤተ ክርስቲያን የትኛውም አገልግሎት አቅጣጫው ቤተ መቅደስ። የቤተ መቅደስ ሕይወት ሳይኖረው ሌላ አገልግሎት ማገልገል ከባድ ነው የሚሆን። የንስሐ ሕይወት የለን፣ የቁርባን ሕይወት የለን፣ ሚስጥራትን አንፈጽም። ስለዚህ ቤት ውስጥ ሆኖ የጠፋ ሰው ምሳሌ ነው። የጠፋው ዲናር ይላሉ አባቶች። አንዳንድ ጊዜ ውጪ ካለው አካል እኮ የእኛ ስህተት ይበዛል። አይበዛም? ምን ለምሳሌ በጣም ማዝ ነው። አሁን ዓለማችን ያለችበት ሁኔታ ከባድ ነው። አገራችን ያለችበት ሁኔታ ከባድ ነው።
ጦርነት እንዲቆም ማድረግ ያለበት አካል የትኛው አካል ይመስላል? ቤት ውስጥ ያለው አይደል? አንዳንድ ጊዜ ስንከፋ ግን የጦርነት አባባሾች ጭምርኛ ነው ምንሆን። ባርከን ልንልክ እንችላለን። እርስ በራስ እንድንጫረስ ስብከት ልንሰብክ እንችላለን። አያስፈልግም ማለት ሲገባ ማለት የብዙ ችግሮች መንስኤ አንዳንድ ጊዜ ያውቃሉ ከሚባሉ ሰዎች በቤተ ክርስቲያን በአሰረ ክህነት ውስጥ ያሉ ሰዎች ጭምር ሊሆን ይችላል። ምንጫጭ ነው አይደለም? ስለዚህ ቤት ውስጥ ሆኖ መጥፋት እኮ ነው የመፍቴ ምንጭ መሆን ያለበት ቤተ እግዚአብሔር ውስጥ ያለው ሰው። የችግር ምንጭ የሆነ ያለው ግን እዛው ውስጥ ያለ ሰው። ይቅር ተባባሉ የሚሰብክ ሲወርድ ደግሞ ተንኮል የሚመክር ሰው አለ አለል። ለስብከት ለጣም ለጣም ምመናን እኮ ያስደንቋቸዋል። ምመናን እኛ ከምን ሰብከው በላይ ምን ይላሉ? በህይወት ይኖሩታል አይኖሩት? ምናቶች በውድቅ ተለሊት እኛ ተኝተን እነሱ በአቅመ ደካማነታቸው ወደ ኋላ ሳይሉ እየተጎተቱ የት ይመጣል? ቤተ መቅደስ ይመጣል። የኛ መራቀቅ፣ የኛ መፈላሰፍ፣ የኛ መጽሐፍትን ማንበብ ቤተ መቅደስ ገብቶ ማያስቆርበን ከሆነ ጥቅም የለው። እየተግባባን? የኛ አድሜ ዘመን ቤተ ክርስቲያን መቀመጥ የንስሐ ህይወት እንዳይኖረን የሚያደርግ ከሆነ ትርፉ ምንድን ነው? የመጨረሻው የክርስትና ግብ ቤተ መቅደስ መኖር። እየተግባባን ነው? ሐሳብ የቤተ መቅደስ ህይወት ነው ግብ። ብዘምር ባገለግል ጽሑፍ ባቀርብ ትርፉ እሱ አይደለም። እግዚአብሔር የጠራን እንድንድን ነው አይደለም? ነው አይደለም? ድነት ያለው የት ነው? ገብቶ መቁረብ ነው፣ ንስሐ መግባት። ስለዚህ ቤት ውስጥ ሆኖ መጥፋት ነው የጠፋው ዲናር ምሳሌ። መናገር ክርስትና ምን ተነተነውና ምን እናገረው ሳይሆን ምን ኖረው ነው ወዳጆች፣ በተግባር ምን ፈጽመው ነው። የምታውቁት አንድ ታሪክ አለ። አንድ መምህር ያስተምራል። ሲያስተምር ምን ብሎ ነው የሚያስተምረው? እምነት ካላችሁ ሁሉን ማድረግ ትችላላችሁ እያለ ያስተምራል። ካስተማረ ከሰበከ በኋላ አንድ ሰው ይሄንን ትምህርት ይሰማና ወደ ቤቱ ይሄዳል። ቤቱ ከመግባቱ በፊት ትልቅ ወንዝ አለ። እዛ ወንዝ ላይ ሲደርስ ጎርፍ ስለነበረ ውስጡ እምነት አደረ በተማረው ትምህርት እና ውሃውን ወንዙን እየረገጠ ቤቱ ገባ። ሚስቱ ተደነቀች። እንዴት ተሻገርከው ስትል እንዲህ ያለ ትምህርት ተምሬ ውስጤ እምነት ቢፈጠር ረግጬ ተሻገርኳል። እንግዲያውስ እንዲህ ያለ እምነት የፈጠረብህን ሰው ወዴት ማምጣት አለብን? ወደ ቤት። ቤታችን ይባርክልናል። ለሁለተኛ ጊዜ ይሄ ሰው መምህሩን ሊያመጣ ያንን ወንዝ እየረገጠ ምን አለ? ተሻገር። ከዛን መምህሩን ይዞ መጣና እዛ ቦታ ላይ ደረሱ። እሱ እንደለመደው ለስንተኛ ጊዜ እየረግጦ ተሻገር እና ዞር ሲል መምህሩ ከዳር ቆሞ አያቸው። በእሳቸው ትምህርት እኔ እንዲህ ያለ እምነት ከተፈጠረብኝ ምናልባት እሳቸው ውሃ መርገጥ ከቻልኩ ምናልባት እሳቸው ክንፍ ሊያወጡ ይችላሉ ብሎ አስቡ እና ዞር ብሎ ይሻገሩ እንጂ ሲላቸው እኛ መምህራን እናሻግራለን እንጂ አንሻገርም አሉት ይባላል። ስለዚህ አሁን የሚያሻግር ሰው ነው የጠፋው። በዓለምም በቤተ ክርስቲያንም እያየን ያለነው ችግር እኮ መድረክና በየቴሌቪዥን መድረኩ በውይይት መድረኩ የእንደዚህ አይነት ተንታኞች አሉ የሉ? አሉ የሉ? አሉ አይደለም? ነገር ግን በህይወት ማስተማር ብፁዕ ቅዱስ አቡነ ሺኖዳ በረከታቸው ይደርብንና አንድ ሰው በእውቀቱ ካስተማረህ አዋቂ ሊቅ ትሰኛለህ፣ በህይወቱ ካስተማረህ ግን ክርስቲያን ትሰኛለህ ይላሉ። አዋቂ ከመባልና ክርስቲያን ከመባል የቱ ይሻል? እውቀት ልፈት አለበት። እኔ ተከብር ያለው ባልኩበት ቦታ ሌላ የሚከበር ሰው ይነሳል አይደል? አንድ መኮንን ዮሐንስ አፈወርቅን ሄዶ እንደጠየቀው ወንጌል ትርጓሚ ላይ ታገኙታላችሁ። ስለዚህ ቤት ውስጥ ሆኖ መጥፋት ምክንያት ምንሆን ሰዎች አለን ማለት ነው። ይሄ ሁለተኛው ነው ክርስቶስ የመሰለልን። የመጨረሻው አንድ ባለጸጋ ሁለት ልጆች ነበሩት። አንደኛው ከአባቱ ጋር መኖር ሰልችቶት ሀብት ንብረት ተካፍሎ ሩቅ አገር ሄደ ይላል ስናሳጥረው። ከዛን ወዳጆች አፈራ፣ ጓደኞች አፈራ፣ በላ ጠጣ፣ ተደሰተ። ሀብት ንብረቱ ባለቀበት ጊዜ ይወዱት ያከብሩት የነበሩት በጠቅላላ ሸሹት። ለዚህ ምን ብሎ አሰበ? አሁን እኔ መብላት የተሳነኝን ምግብ አባቴ ቤት ያሉ ሎሌዎች ግን ምን ይሉታል? ያገኙታል። ስለዚህ አባቴ ቤት ሄጄ እንደ ልጁ እንኳን ባያየኝ እንደ ምኑ አይቶ እንደ ባሮቹ አይቶ ምግብ ከሰጠኝ ብሎ ሄደ። እሱ ከጠበቀው በተቃራኒ አባትየው ተቀበለ፣ ፍሪዳ አዘጋጀለት፣ ደገሰለት፣ ተደሰተ። በዚህ ምክንያት ደግሞ ቤት ውስጥ ሆኖ ሳይክደው ያገለግል የነበረ ሰው አንድ ሰው ወንድሙ ቅር አለ። አንድ ቀን ለእኔ በግ ጠቦት አዘጋጅተልኝ አታውቅም?
ነገር ግን ለሱ ከዶ ሲመለስ እንደ ያለ ነገር አዘጋጀለታል በኋላ እሱ ጠፍቶ የነበረው ምን ነው ጨርሰናል እቺን ተናግረና በቃል ጠፍቶ የነበረ ልጅ ነው አለ ይሄንን አባቶች ሲፈቱት ሲመስሉት ምንድነው የጠፋው ልጅ ቀደም እንዳልኳችሁ ጥበብ ከጥበብ መንፈሳ ይልቅ ጥበብ ስጋዊ ይዞ ካይምሮ መንፈሳ ይልቅ በጠባያዊ ቀቱ ብቻ መኖርን የሚሻሰው ከዛን ከቤተ ክርስቲያን ከዶ ሊሆን ይችላል መንፍቆ ሊሆን ይችላል የሚሄድ ሰው ሲመለስ ግን እግዚአብሔር አምላክ ምን የሚለው የሚቀበል ቤት ውስጥ ሆኖ ደግሞ ጥያቄና ቅሬታ ያቀረበው ሰው የኛ ምሳሌ ነው ቤት ውስጥ ሆነን ሰዎችም እናጠፋ ሰው አይደለ ጠፍቶ የመጣውን ሰው እንዴት ነው የምንቀበለው ርቆ የመጣውን ሰው ስለዚህ ምንናገራት እያንዳንዱ ንግግር ያልሽ ሲመጣ አባትየው ተቀብሎት ሳለ አንድ ታሪክ አለ አንድ ሰው እንግዳ በመቀበል በጣም የሚታወቅ ሰው እና ከመሻ አንድ እንግዳ ይመጣለታል ቤቱ ያስገባዋል እግሩን ያጠበ አንተ ነህ ላከልኝ እኮ እግዚአብሔር ነው ይላል ማን ነህ ላከልኝ ከዛ እግሩን የሚታጠበው እንግዳ እግዚአብሔር ማን ነው ብሎ ጠየቀው ስንት አመት ነው አለው 60 አመት 60 አመት ሙሉ እንዴት እግዚአብሔርን አታቀም ብሎ ከበውድቅ ተለሊት አባረረው ያነንስ በኋላ በራይ በህልም እግዚአብሔር ተገለጠለትና ውሎህ እንዴት ነው ሲለው አይ አንድ ሰው መጥቶ ነበር በእንግዳነት መልክ ግን 60 አመት ሙሉ አንተና ያቀምና አባረርኩታል እግዚአብሔር ምን ብሎ መለሰለት እኔ 60 አመት የታገስኩትን አንተ አንድ ቀን መታገስ አቃታል እግዚአብሔር እኮ ያን ሰው ስንት አመት ታግሶት 60 ነው ለምሳሌ አንድን ሰው ውሻ ስትሉትና የኔ ውሻ ስትሉት አንድ ነው ውሻ ስትሉት ምንድነው ውሻ ብሎ ከማባረር የኔ ውሻ ብሎ ማቅረብ አይሻል ፈሪሳይ ቀናይነት አለብን ብዙ ጊዜ አንዲት ሱሪ አርጋ የምትመጣ ሴት ለምሳሌ ጸበል ላይ ጸበል የሚቀደው እንዴት አርጎ ነው የሚሸኛ ዳግመኛ ቤተክርስቲያን እንዳትረግጥ አርጎ ሁልጭ አርጎ ሰድቦ ያባራታል እንድትቀየር ወደ ቤተክርስቲያን እንድትመጣ አያረጋትም ይሄ ስለዚህ ምንድነው ቤት ውስጥ የሚመጡ ሰዎች በጥሪ በእግዚአብሔር ጥሪ የሚመጡ ሰዎች ምንቀበልበት መንገድ ክፉ ነው እያንዳንዷ ምንናገራት ቃል ለብዙ ሰዎች መጥፊያ ምክንያት ነው ብዙ ሰዎች ታጠፋል ስለዚህ ጥበብ ያስፈልጋል ሰዎች ሲመጡ ወደ ቤተ እግዚአብሔር ሲመጡ እግዚአብሔር ጠርቷቸው የኛን አገልግሎት ሲቀላቀሉ ምንናገራት እያንዳንዱ ቃል እንዲጸኑም እንዲወድቁም ምክንያት ይሆናል እንዲጸኑም እንዲት አንድ ሰንበት ትምህርት ቤት ውስጥ አንዲት ልጅ ቆይታ ለጥምቀት ትመጣለች እና ለጥምቀት ስትመጣ እንደምታውቁት የጥምቀት ወሬ አለ አይደል ያው በሰንበት ትምህርት ቤት ስላደገ ለጥምቀት መጣች የሚለው ወሬ ይዳረስና ጆሮዋ ውስጥ ይገባል ይሄንን እንደሰማሽ ድንገት ነው አስባበት የመጣች ልጅ አጠፋች ከስድስት ወር በኋላ ቤት ለቤት ፈለጋ ሲሄዱ ይቺ ሴት የፕሮቴስታንት እምነት ተከታይ ሆና ነው ያገኘው ለዚህ ልጅ ተጠያቂ አካል ማን ቤት ውስጥ ያለው ሰው ነው አይደለም ስለዚህ ስንት ሰው መጥቶ በእኛ አንድ ንግግር ጠፍቷል ፈሊጥ የሚባል ቀደም ያልኳችሁ በጣም ብዙ ምሁራን ፈሊጥ ስለጎደላቸው የችግር መንስኤ ሆኗል እንደሱ ማለት እያንዳንዷ ምንናገራት ጥበብ የጎደለን ስለሆነ አንድ 60 ሰው የገደለ ሰው አንድ ካህን ጋር ሄድና ንሳይን ተቀበሉኝ ከእግዚአብሔር ጋር አስታርቁኝ አላቸው እዛን እኛ ካህን ሂድ አንተ ሰይጣን አሉ እሱም ምን አደረገ እሳቸውንም ገሏቸው ሄደ ሁለተኛ ካህን ጋር ሄደ እንዴ ያለ ሰው ገድያለው አንድ ካህን ንሳይን ስላልተቀበሉኝ ገድያቸው አላለ ሂዳን ታረመን ያሉት እሳቸውን እንገሏቸው ሄደ ሶስተኛ አንድ አረጋዊ መነኩሴ ጋር ሄደ እሳቸው ጋር ሲሄድ እንዲያድርግ ያለው ሲል የሰራው ስተት በርግጥ ከባድ ነው ነገር ግን እግዚአብሔር አምላክ ምንድነው ይቅር ባይ ነው ይቅር ይላል እሱን እንዳደርግል ከፈለክ አንድ ጉድጓዱስ መጽሐፍ አለ እሱን ከወጣህልኝ በኋላ አስተምራለሁ ብሎ ይዘውት ሄዱ ጉድጓዱስ በገመድ አስገቡት እንደገባ ሲያረጋግጡ ገመዱን ነሱት በኋላ መሳደብ ጀመረ ዘው ነው ጉድጓዱስ መውጣት አይችልም ቆይ አንተ ሽማግሌ ላገኝ ይላል ከአንድ ቀን በኋላ ሲሄድም እየተሳደበ ነው ይስ ከሶስት ቀን በኋላ ወንድሜ እንዴት ነህ ብለው ሲጠይቁት ቀስ ባለ ድምጽ እግዚአብሔር ይመስገናል ምኑ ጠፋለት ማለት ትብይቱ አይደለ ፀሐዩ አለ ውርጩ አለ ብርዱ አለ ይሄ ጠፋለት በኋላ አውጥተው ሰብኮ አስተምረው የቤተክርስቲያን አገልጋይ ያደረጉት ይሄ ነው የሚያስፈልገን በስድብ ሰውን ልኩስ ልትገጡ አሁን ያለው የሀገራችን ሁኔታ ይሄ አይደለ አንዱ የሆነና አካል ይሳደባል አንዱ የሆነና አካል ይሳደባል በስድብ ማንንም ሰው አይመለስም የሚመለሳለ በስድብ ልኩስ ይገባል እንጂ ይመጣል
እርቁስት መግባት ይቻላል? ሰው እየተሰዳደበ ይቻላል? አይቻል። ስለዚህ አቅርቦ ገስጾ መክሮ ነው እንጂ መመለስ እንዶ ዝም ብለን እንዳገኘን سنናገር እግዚአብሔር ከስንት ዓለም ከስንት ጉድ የጠራቸውን ሰዎች በእኛ ንግግር ምን እንላቸው? እናጠፋቸዋለን። በተለይ በሰንበት ትምህርት የታገልግሉት እንዲህ ነው። እግዚአብሔር አምላክ ስራችን ነው። በቆይታ ዘመን አይደለም። አንዳችን ቤቱ ስለምሳሌ ቀድሞ የገባ በሽተኛ ሊኖር ይችላል። አዲስ የገባ በሽተኛ ሊኖር ይችላል። ቀድሞ የገባው በሽተኛ አዲስ የገባው በሽተኛ እኔኮ ካንተ በፊት ነው ታመምኩት ብሎ ይመጻደቅበት። ሁለቱም ለሐኪም ቤቱ ምንድናቸው? በሽተኞች ናቸው። እኛም እዚህም ቆሞም ያስተምሩ ቆሞም ይታከም በሽተኛ ሚማረውን ቁጭ ብሎ ምንበቃ ብንነቃኮ እንደ ቅዱሳን ማረጋት ላይ እንደደረሱ ቅዱሳን በሆነን ነበር። ስለዚህ በቤተ እግዚአብሔር ውስጥ ትላንት የመጣው ትልቅ አገልግሎት ላይ ሊቀመጥ ይችላል። ግልጽ ነው ሐሳቤ? ስለዚህ እግዚአብሔር አምላክ በዘመናችን ዘመናችንን ሳይሆን በየዘመናችን ያደረግነውን ትሩፋት ነው የሚቆጥረው። እና በጥቅሉ ስናገር እግዚአብሔር አምላክ የሚጠራቸውን ከተለያየ መንገድ የሚያመጣቸውን እኛ ግን በመንቀበለው ያቀባበል ስህተት ምክንያት ብዙ ሰዎችን ከጃችን ምን ብለናል አተናል። እንደው እርሱን እንድንተው የእርሱ ቅዱስ ፍቃድ ይሁንልን። ያስተማረን የመከረን ሁሉ እግዚአብሔር ስሙ የተባረከ የተመሰገነ ይሁን። መስህት ኳንቱም በመንፈስ አርቶ ስባት ለእግዚአብሔር